እኔ እኮ ዱርዬ ጸሎት በቅጡ አላውቅበት። ግዴታ ቃላት ማሳመሪያ ይጠበቅብም። አምላኬ ወይ አትወደኝም ማለት ነው? አባት ሆይ የፍቅር አምላክ ነኝ አላልክም? ፍቅርን መገልጽልኝ በችግር ለችግር በመጨመር ነው። ደጅ መጥቼ እንዳመሰግን ስራህንም እንደመሰክር አትፈልግም? ከራሴ አልፌ ታናናሾቼ ማበላው ሳጣ ዝም ማለት ነው ፍቅርን መገልጽልኝ? አንድ ነገር እኮ ነው የጠየቁ። አንድ ነገር ለመስጠት 1 አመት። እኔን የምትወደኝ እንደዚህ ከሆነ እንዴት ልውደድ አምላክ ሆይ? ፍቅርህን እኔም በጉጉት በማንገላታት ነው የምገልጸው? ይሄ ነው ፍቅር? ተው ግን አምላኬ ተው። የእነሱን ያህል ጸሎት ባላውቅበትም የእነሱን ያህል ትዕቢት ግን የለኝም። ቀኝህ ያገዘኝ እኔን ኃጢአተኛውን ክንድህ እየረዳ አንተስ እንደነሱ ምትጸልዩ የለህም? እኔ እኮ ዱርዬ ጸሎት በቅጡ አላውቅበትም። ግዴታ ቃላት ማሳመሪያ ይጠበቅብም። የልብህን መሻት ብቻ አውጥተህ ንገረው። በከፍታ ዋልከኝ አጥርህን እሳለማለሁ ለምዶብኝ። እኔ ደግሞ እንደምታውቀኝ ዱርዬ ነኝ። ጸሎት በቅጡ አላውቅም። ሞክራለሁ እኮ ግን ጸሎቴ ራሱ ያስቀኛል። እስከ 9 ጾማለሁ ብዬ ገና ሲነጋ ጾሜን በኃጢአት እፈታ። ከእብሪቴ የተነሳ በአንተ መተንፈሴን ረሳው። ከትዕቢቴ የተነሳ በአንተ መቆሜን ዘነጋው። አንተ ግን የምተነፍሰውን ከልክለህ ማን እንደሆን ካላሳየኸኝ፣ እግር ነስተኸኝ በአንካሳነቴ ሰጪም ነሺም መሆንህን አላሳየኸኝም። ተመስገን። አንተስ ከነሱ በተለየ ፍቅሩን በምንድነው የምታውቀው? እኔን ስለቻለኝ ነዋ። የእሱን ያህል አምላክ አላውቅም። እኔን ደካማውን ቀኝህ ያገዘኝ እኔን ኃጢአተኛውን ተመስገን። ክንድህ እየረዳኝ ሳትቆጥሮ በደሌን ከፊት ተመስገን።